አንተማ ምን ያላረከኝ ነገር አለ? ቺዮ ነው እንጂ ምን አጠፋልኩት? እኔ ግን አንድ ምንም ነገር አላስተውስም። ምን ችግር አለ ታዲያ? እናስተውሳለን። ለምሳሌ ዛሬ 2 አመት ጓደኞች ይልልኝ ሲያከብሩልኝ አንተ ግን አልነበርክም። የዛሬ 2 አመት እንዴት ነበር? አስተውሃል ማለት ነው? አዎ አስተውስኩት። አምጪቼ ነው የመጣሁት እኮ ነበርኩኝ አይደል? እዛ ጋር ዘግይቶ ሊያልቅ ሲል ነው የመጣሁት። በዛ ላይ ስጦታ እንኳን አልሰጠኝም። አሁን እኔ ከመሰለ ልጅ በላይ ስጦታ ምን ትፈልጊያለሽ? እኔ ቆንጆ መጸጸት ሲገባ ትስቃለህ። እኔ ቆንጆ እንደው ለመነጫ ነሽ ፈልገሽ ነው እንጂ በወቅቱ እኮ ይቅርታ ጠይቄሻለሁ አይደል? አንጀቴን አቅሶ ላይ ይቅርታ። ኧረ አንዳንዱን ነገር እንኳን ለፊ በእናትሽ ውሽ ከነጋ ጀምሮ ጭቅጭቅ። ዳጊ ደወል መጣ። ወይ ዳጊ። ማርኮ እንዴት ነሽ? አለሁልሽ አባቴ። እንዴት ነሽ? ሰላም ነው። አረ ሽንኩርቱን አረ እባክሽ ቀስ ቲ ለአንድ ፍርፍሬ ይውላ ሽንኩርት። አረ አትንቀጭቀሽ፣ ዶሮ ወጥ ልታበላ ይሆናል። ምን ዶሮ ትላለህ? ዘይቱን እኮ ከልብሳ ጨረሰችው እኮ እሱ። አትገዛለህ ነገሩ የኔ ብር ነው የሚያልቀው። አረ እባክህ አንተ ደንበኛ ማሚቴ ወጥቶ የለ እንዴት ጭቅጭቅ? እንዴት ለነገሩ አመል ያስቀይራሉ ማለት አልገባኝም። ዘንድሮማ ተዋገኙ በግላጭ በቃ ፊት ለፊት 24 ሰዓት ተገናኘን። ትሁኝ እስቲ በእናትህ ወዳጅ፣ የዘንድሮ ሚስቶችማ እድሜ ለኮሮና ይኸው በግላጭ አገኙን ተበቀሉን እስኪ በቃቸው ድረስ። ይኸው ቆሻሻ ደፋ ብላኝ። ኧረ እባክህ ወልውዬ፣ ጠርጌ እየሄድኩኝ ነው። ይኸው የእኔ ዋስ ብትሆን በእናትህ፣ ከተዋወቅን ቀን ጀምሮ ያረኳቸው እንዳለ ፈውሎች ከሰዓቱ ከደቂቃው ከነ ማይክሮ ሰከንዱ ጭምር እኮ ሳይቀር እኮ ነው እያነሳች የምትጨቃጨቅ። አንተ በስማ እኔማ ማማዬ ጋ ሄዳለሁ በቃ ሁኔታዋን አይቼ ካልሆነ። አረ ከአንተ አንጻር እኔ በጣም ምርጥ ነው። ከአንተ አንጻር ጭቅጭቋን እንጂ ጭቅጭቋን ብተውልኝ ለእኔ በጣም ምርጥ ነበር። እንዲሁም አይዞኝ። ስማ ማራቶን እንዴት ነው ትሮጣለህ አይደል? ምን እባክህ ምን አማራጭ አለን? ይዘና እና እንቀምቅማ እስቲ በሱ እንኳን ትንሽ ብሶታችን እንርሳበት። በቃ መጣሁ። በቃ ለማንኛውም ስደርስ ደውልኝ። የሆነ ነገር መላ ፈጥሬ ከችላለሁ። ቻው በቃ ቻው ማርኮይ ቻው። አይዳጊ ጨዋታ እኮ አይጠገብም። በእናትሽ እንዴት እንዳሳቀኝ እኮ። ምንድን ነው የሚለው? ስፖርት እንስራ ነው የሚለው። ስፖርቱን ግሮሰሪ ነው የምትሰራው? ኧረ ጫካ ሄደን ነው እንጂ እኔም አብሬያችሁ እሰራለሁ። ሴትዮ የአስቸኳይ ጊዜ አዋጁስ? አዋጁ እኮ 4 ሰውና ከዛ በላይ ነው የሚለው። 3 ሰው ደግሞ ችግር የለውም። ሴትዮ በእናትሽ፣ እኔና አንቺ ባይሆን ሌላ ቀን ሁለታችን ብቻ የሚገርም ስፖርት እንሰራለን። እኔ ደግሞ ዛሬ መስራት ነው የምፈልገው። ለምን መለሽ እናሰምኝም አንቺ። ኧረ አንዳንዴ እንኳን ኧረ ትንደማመጥ ነው። አብረን አድረን አብረን ውለን አሁን ደግሞ አብረን ስፖርት እንስራ። እድሜ ለኮሮና ነው 24 ሰዓት አብረን እንድናሳልፍ አድርጎ ነው። በአንድ ነገር እንስማማ ይሽበል። ሁለታችን ብቻ ሆነን የሆነ ቀን ምሳ ወይ እራት በሚገርም ሁኔታ ጋብዝሻለሁ። የለመደብን። ኧረ እባክሽ ምን ለማለት ፈልገሽ ነው? ጋብዘኛ ታውቅም ለማለት ነው? ያንዴ ነው ገና አብረን መኖር ሳንጀምር። እሺ ኮሮና ሲፈታ ጋብዝሻለሁ። ኮሮና በሽታ ነው እንዲጾም ነው እንዴ? እሺ ኮሮና ሲጠፍ ኧረ አንዳንድ ቃላት እንኳን ተራለ። ኧረ ጉዴ ዘንድሮ። ውሽ ቲ ለማንኛውም ሴት ይሄ ይጣላ አብራችሁ ስፖርት ሰራለሁ። ወሬት ነው ቁጭ በይ እንጂ እንዴት ነሽ? ሰላም ነሽ? እንዴት ማርኩ? እንዴት ነሽ? ሰላም ነሽ? ምን ነው መሳቀል?
አገኙን እኔ ግን ይኖዋ ግን እንደዚህ አትመስለኝ ወይስ አንተ እግነ ቤት ሹሉ ይለውጣሉ ማለት ነው ቼ አገኙና ብቻችን 24 ሰዓት አገኙን ነዳጅ ማዲያ ሆነ ወቀስ ይልክ ሰሙ ነው እንደው ትንሽ ቆይተውማ የሆነ መላክ አልፈጠረም በርበሬ ደልዝ አጥሚት ስራ ማይሉን ነገር አይኖርም እንደዛ ምናምን ሳይሉን አይቀሩም አረ ተዋቹ እስቲ ጨምረው እኔ ሁሉ ጊዜ እንዲሰጣጣ ምግብ ያለ እየመሰለኝ አንተማ አጋሰስ መሳ መበላ ነው አጋሰስ ያዝ እና አለቻ ነው አለች ግን በቃ ትንሽ ገባ ብለን አቀስቀሰናት ነው ተሻ አይደለም እንደዛ ሻላ እና እንደዛ አለ ወሻሎ ወሻባት አግባሲ ዳግሻ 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 ሰው ሰው እንዴት ነሽ ነሽ ያው እንደዚህ ነው ሰላም ታ ደረቀት ሆኖ እንዴት ነሽ ደህና ነው ሰላም ነው አለ ሁሉማ ተስማምቶሻል አይደል እናንተ ታውቂ ተስማማችሁ አንተስ ቤተሰብ ሁሉ ሰላም ደህና ነህ ደህና ነህ ደህና ነህ ነው የሚባለው አይደል አዎ አዎ ተነሱ ዲያቦ ተመቸኛል ልጆች አደጉ ግን ተጋገዛችሁ ጊዜ ማሳለፉ ምንድነው ክፋቱ? ሱቁ ችግር የለውም ጊዜ መሰጣጣቱ አብረን መንጎዳቱ ምንም ችግር እኮ የለውም ግን ታዲያ ለምንድነው ከኛ ጋር ማሳለፉ የሚደብራችሁ? ወይ ጭቅጭቃችሁ ሜክሲዬ በስመ አብ ጭቅጭቅ ብቻ ወይ ለምሳሌ ምን አይነት ጭቅጭቅ? ለምሳሌ ከአንገር ከምናን በፊት የተደረገ ነገር አሁን ለጋ ነው ስለተጋገ ይፈራል ወይስ ማለት ይፈራል የኔ ሚሳው ለምሳሌ ለምድነው ስልክ ላይ ፋይል ለምን ማታስቆፎት ማታስቀምጣው? ይሄ እንደገና ቤት ምትመጣው አምሽተ ጨለማ ሲሆንብ ከመጠጥ ቤት ሲያባሩ ምትመጣው? ለማደር ብቻ ነው ምትመጣው? አረ ማተለኝ የለም ሆነታን እኮ ነው ምንድነው ሆነታን ነው ማለት አንተ ዝም በል ለምድነው ዝም በል አንዴ ምን ቆራጥ የለም ይሄ ያለፈ ነው አሁን ተለውጠናል ብት የሚሰማ ጭቅጭቅ በቃ እስኪ ሁለታችሁን ማጥያቂል ጠይቃችሁ
እንዴ ማርቲ እዛ ጥያቄ ቻንቆይ መጥቼ እንደገና ሌላ ጥያቄ ጥያቄ ብቻ ነው ሌላ ጥያቄ አይጠቀጥ እሺ በቃ ግን እንዳታዘዥ እንዴ ይሄ እንትን የዋዝ ግምገማ እንዳታደርጊ እሺ አላደርኩም ከኮሮና በፊት አንተም ለሚስት አንተም ለኔ ምን ያህል ጊዜ ተሰጥቶ ነበር ማለት ያው ማታ እናመ ለሊቱንም ጨምረን ለሊቱንም ተሰጣችኋል አበዛይ ደግሞ እሁድ አለ አይደል ይባላኛው ቀን አይደል ከዚህ በደንብ ትፈልጋለህ እሁድ እንኳን ደውት እንዴት ነው መንቱ እሁድም እኮ የሚገርም ቀን ነው እሺ ቅዳሜ ሰክራችሁ ወይም ሞቅ ብላችሁ ትመጡና እሁድ ረፍት ስለሆናችሁ ተኝታችሁ ለምታሳልፉ ነው እንጂ እኛ ጊዜ ለምስተበላችሁ እንኳን አይደለም በዛ ላይ ከእንቅልፋችሁ ተነስታችሁ ኮርስ ምናምን ትበሉና ኳስ ምናምን ብላችሁ ትወጣላችሁ አየህ እኛና ቤታችሁን የምትፈልጉት ለአዳር ብቻ ነው ልክ ነሽ እኮ ማለት ተጸጽተናል ያለውን ችግር ገብቶናል ጫናውም ቤት ውስጥ ያለባችሁን አውቀናል እና አሁን መጨቃጨቁ ምንድነው እንት የሚለው ወደፊት እናሻሽላለን ይሄ ኮሮና ሲወጣ አረ እንዴ ዳግም ተቀጣሊ ገጥቷል ተቀጣል እድሜ ለኮሮና ተጸጸት ነው ተጸጸት ይሉሽ ማለት አዎ በዛ ላይ ደግሞ ሱራፋም ይገርምሻል ውጪ አንቺ ብለሽ እዛ ሰዓት ኖራይ ነበረው እድለናቸዋለ ተጸጸተናል እንዱ አጋሮቻችን እንዴት ነው የምናስደሰታቸው ብለን እያወራን ነበር በደንብ ለችንም አበደ ማስረግጠው እና ግን ማርቲ አሁን ማራቶን ሙሉ ትንሽ ልቡድብ ነገር ያው በዘትንሽ ሙቀቱ እያየሽ ነው ብለ እኔም አብሬያቸው ሄዳለሁ ቀይሬ እኮ እናንተ ነው መጠብቀው አብሬያገርሙሻ ነው እንዲ ጫካ ነው ይገብሻለ አንቺ አረ ችግር የለውም ኖኖ አሁንም አንቺ በዚህ ቁጭ ብለኝ ያሉ ትሮቶሮ ነ ችግር የለውም ሻይ ጋር ይህ ልብሴን ቀይሬ ያለው አደለ መጣው ሻይ ማጠጡ በዚህ ትንሽ እንርሳው እንዴ? አንተ እኮ ምንድን የጎደለው ደግሞ? አንተ እኮ መንገድ ላይ የመጣ ቀምቅመህ እኮ ነው ያለው እኮ አታፍርም? እኔ ነኝ ይህንንም ያመጣሁልህ። በነብስ ነው የደረስኩልህ። አቶ እንደዚህ ነበር ጀርጎ በለው ተለወጠባት ታሙላኩት እነሱ ማቃጠል ሌላ ነው አዲ እንደ እነሱ ጅን ምን ያቃጥላል ግን ስማ አሁን እስኩ አብ ሜርሲ አብራችሁ ቃል እንደምትለስ አረ ማሸብለ ፈናት ነው ታለች ከሷ ጋር አብረን አደርና አሁን ደሞ አብረን ደሞ እንጠጣ ለነገሩ አሁን ይዘኝ ግን ከገገመችስ ተውዳጊ ተውተው እኔንም አታስ ባለፈው ምስራ አስለቀመች ጀራሽ ቡናው ቀጣጥኛ ትለኝ አረ ተው አንተ ሰው አትከበጥ ምስር እኔ የልደታ ያው ነው ያለፈው ግንቦት ያመጣው ንፍሩ ቀቀሉብኝ አሷ የት ሄዳ ነው እሷ አነባበሮ ለተጋገረ ገባች እኔ ባለፈው እንጀራ ጋገር ብለኝ ሶስ ማዘን እንጀራ ደሞ ኳሰረት ወዝም ቢሉት አሽሙራቸው አረ አሽሙር ይኛ ደንበኛ በቃ ይሰፈር ይሄ እንትኖች አሉ አረ የሚሰዳደቡት ቀሷን የሚሰደድ እቺ አሽሙርተው ዋናው ስራቸው ሆኗል ይኸው ባለፈው ምን በትሬን ጥሩ ምን አለችው ቡና ሶከጠችኝና ያ ነገር ይሆን ሳትታዝ ነበር ብትቆጣጥረኝ አረ እባክሽ አንተ ባልጓል ባክ እንግዲህ እኔ ማጭ እንደዚህ እንደባለገች አውቁ እንደዚህ እስቲ እንሳቀር ስበርስ እኔ ግን በዚህ አይነት ክንፈ ካነ ልጆቹ ምን ሊሆኑ በእናት በስም አከፈልናት ለልጆቹ ጥያቄ እንደጠየቁት ብሎ ማታ ማታ ያመሸ ጧት በጧት የሚወጣው ልጅ ዛሬ በግላጭ ተገኘ እንዴት ያርጉ ባለፈው ደውሎ ምን ብለኝ ጥሩ ህብረተሰብ ጠየቀ ህብረተሰብ ላይ እንደዚህ ተጠጋግተው ሚኖሩ ማህበረሰብ ምንድነው ያለኝ እንዳባሮ ሰቦቹ ምናም ይላል አንተ ምን ታቃለኛ አልተማር ነው ይንን ተቃዋሚ ፓርቲዎችን ጠይቅ ብላ ተለውም ነበር ታቹ እንደሱ ድባብን ያቷቹ ዘንድሮኩ ከኛ ቁጥር ብለቱ አሰማብሱ ያው እሱ መብለጣቹ የታወቀ ነው ለዓለም ይወዳደሩ ኩሩም ይመስለው እንጂ አሁንነት
ነው እሱ ነገር ብር አለው ዳይና ነገር እሱ ግዜ ናችሁ በዚህ ሰዓት ለእንደዚህ ነገር ነው ግዜ ላችሁ እሱ ብቻ አይደለም አሁንም ምርጫ ካል ተደረገ ምንም ቢል ወጥረው ይዟል ምርጫ በቃ ወሬ ያገኙ ያ ደሞ አለ አንዴ በ1960 ምናምን ይፈነዳሶ ያ ማይሞተው ሻሩክ ሻሩክ እዚህ 60 በደርግ ግዜ ይፈነዳሶ የዘንድሮም ይዋገራም ስለላል ቁጭ ብሎ ባለፈው አሉ ያው ወሬ ነው ደሞ ተተርተራሉ ሂድ አንተ መቼም ሚስተር ብሎ ሲነግሩ ትበተናለህ እንትን ፓርቲ ለማደራጀት ምናን ቢሮ መከራያ ምናምን አዲስ ብድርና ቁጠባ ሄደው ፓርቲ ለናቋቋም ነው አብድሩን ተበደሮ አብድሩን ብሎ አሉ እነሱ እነሱ ማሽም የሚያርፍ የማይመስለኝ በእናት መንግስተ ሰማያት ራሱ ይሄው እግዚአብሔርን ስልጣን ተንካላል እየተጣ ዳክተር እኮ ይቆስላል ቶንጂ ማርኮ ይቆስላል ይሰቃያል ምን ይላል እነዚህ እኮ አይሰቃዩ አይሞቱ ማዘን ብለው ልጆቻቸው ውጪ የሚረተው እነሱ እነዚህ አይማ ምን መስልከኝ መስል የሴት ድርዳኛን ሲተናለች አው ይዘሩ ከበቡሽ በቃ ቆጥቶ ውሻ ወረኛ ነገር ነው በቃ ተጋግሮ ኩራዚ ነው ፌሪያር ግሽቴ ብለሽት ይልከኩ ምን አይነት ተመጣናል አንተ ውሻ ውሻ ነህ ወይ ምርሲ መጣሽ እንዴ እንዴ ነሽ እቲ ደማክ ማርክሽንት ቤት ለድፋው ደይደ ይሄ ነገር ምንድነው ይሄ እንትን ነው ሳኒታይዘር ለማርክ እና ላንቺ ማራቶን ነው የሚለው ማርክ ኦሪጅናል ኦሪጅናል ማራቶን ነው የሚለው ኦሪጅናል ኦሪጅናል ብታየው እንዴ ጥሩ መሰለሽ አይደለ ኦሪጅናል ኮነማ ነው ልቀባው አረጅሽን እጅሽን ይቆርጥሻል እጅሽን ይቆርጥሻል በጣም አንደኛ ለሴት እጅ አለም የኛ እኮ ያው ስራውም ያዘዛችሁን እየሰራ ረብ እየሰራን ስለሆነ እጅ ለቆራጥኝማ ምን እናረጋግጣለን እስኪ አይደለም ያው ልሽ ቆይ እንዴ አይ እንትክሪ ነው ዮን አቤት ኮራ አጅረው የነንማ የራሱ ሲመጣ ደን እንትን ይላል መርዝ ያርገበታል ሰጦ ጭጭ ማለትስ ይሰልከው ማለት እንደዚህ አትከገሰው ሰጣው ደብቀው ነው ለማጣት ሳኒታይዘር ነው ስላተ ግሪሲል ይደረግበት ብላ ይዛገባች እኮ ሰጣጣ አኔ ዘንድሮ ምን ይሻለኝ ማለት ለሙቴ ገከመች በጣም ተማሪ ሳኒታይዘር ላይ ግሪሲል ያረከ ግሪሲሊን እኮ መጥፎ ነው አልኮል አረ በጣም ጥሩ ነው እንካ ካሻው ካረክሹ ማምን አረጋብላ አምጪ ታዲ ጋርግልህ ያንተም ምን ይሄ አረ ግዴለሽ በቃ ግዴለሽ ለኔ ያስበከው ሆነ ግዴለሽ ነገርሽ አርገነ ግዴለሽ ይሄ ሳኒታይዘር የሚጠጣው ነው የሚጠጣው ነው ስለዚህ ይሄ ግሪስ ላይ ያስበከው በቃ ለሱ ካረክሽበት ምን ችግር የለም ለእናንተ እንደውም ለሁለት ይበዛላችኋል አስገድለ ወይ አምላክ ምን ስትል ይጣል ወጥላስ ብለ አትልም ከባ አትልም